ሰላም ሀኔት እባላለሁ። ዛሬ ቀን ላዘኛ እንዴት እንደሚሰራ ላሳያችሁ። እንጀራ ላዘኛ ተከታተሉ። ምግባችሁ እንግዲህ እንዴት እንደሚሰራ ይሄ እንኳን ማሳየት የለብኝም፣ ሁሉ ሰው የሚያውቀው ነው። እነዚህ ምስር፣ ይሄኛው ጎመን፣ ጥቅል ጎመን፣ ይሄኛው ጎመን አረንጓዴ፣ ስጋ፣ አይብ፣ ይሄ ዶሮ ሶስ ነው። እንደገና ሽሮ። አሁን እንዴት እንደሚነባበር ላሳያችሁ። መጀመሪያ የፈለጋችሁት አይነት በታች ማድረግ፣ ከዛ ከዛ እንጀራ ማነባበር። ልክ እንደ ላዛኛ ሆኖ ይሄ የሚጠቅመው ያው በየአይነቱ ይበላል። ሁለተኛ ነገር ደግሞ እጅ ማጨማለቅም በማንኪያ መብላት ይቻላል። ፎርክ አርጎ ፎርክ መብላት ይቻላል። እና አሁን ደግሞ ስጋ አደርጋለሁ። ትንሽ የቺዞ አይነት አይብ ነው። እንደ ቺዝ ያገለግላል። እንደ ቺዝ ላይክ ከዛ ደረቁ ጥብስ፣ የደረቁ ጥብስ እንደዚህ ማለት አንደኛው ላይ የሚቀጥለው መቁረጥ ይቀረጣል። ይቀላሉ የምትፈልጉት አይነት ማድረግ ትችላላችሁ። የጾም ብቻ ማድረግ ይቻላል። አሁን የዶሮ ወጡ ሳስ የዶሮ ወጡ ዶሮ ወጡ ስልስ ብቻ ነው። ስጋው ደስ አይልም። ምናልባት የተራረፈ እንዳይመስል ስጋው ትታችሁ የዶሮ ስልስ ብቻ ጣዕም አለው፣ ይጣፍጣል። ከፈለጋችሁ ወጥ መብዛት ትችላላችሁ። ብዙ አይነት ስለሚሆን አለዛም ችግር የለው ይዋሃዳል። ስማ
ቅባት ግን በጣም ማነስ አለበት። ብዙ አይነት ምግብ ስለሚሆን ቅባት ካለበት ጥሩ ስለማይሆን በተቻለ ቅባት አታብዙ። ቅባት ካለው መድፋት ነው ላይ ጥለላቸው። አሁን ይሄ ማረግ አሁን ቺዝ አደርጋለሁ። ቺዙ አይቡ ማለት ነው። ለምን ለየሩ ቺዙ ብቻ ከሆነ ይህ ነገር ጨምሩበት። የሌላ ምግብ መካከል ላይ መጨመር ይቻላል። ይሄ ቺዝ ነው። እንጀራው ስስ ከሆነ ብዙ አይነት ማረግ ትችላላችሁ። ይሄ እንጀራ ወፍራም ስለሆነ ወፈር ያለ ነው። እዚህ ላይ ጎመን የሁሉም ቅባት አነሳ አነሳ ያለው ነው የሰራሁት። ቅባት ብዙ ከሆነ ጥሩ አይደለም። አሁን እንጀራ ስትቆርጡት ጫንጫን ማድረግ ይቻላል። ዳር ዳር ቃሪያ ማድረግ ይቻላል። ቃሪያ ማድረግ ትችላላችሁ። ከላይ ለማሳመር ከፈለጋችሁ ሰው እንደ ፍላጎት ነው የሚሄደው፣ ግን ደስ ይላል። በማንኪያ መብላት ይቻላል። የግድ እንጀራ የግድ ነው ያለበት። በእጅ መብላትም የለበት። ይህ ማለት እንደ ላዛኛ ተቆርጦ ይሄ ደግሞ የምስር ወጥ አንደጫ ምስር ማለት ነው። አንደጫ ምስር
Una ziyar ko bal ka anne baba. አሁን የመጨረሻ አበቃ። شفن مرق هي ما شفنيا مالتنا يا سرارو نو يا لا سياحو يا كل صوص لم يعقو نجم مسراتو نزي نسفر لغيرنا نهدي نديت ندمي كمات نهون دزي هونو ከዛ በኦቨኑ ሙቀት ምግቡ እንዲያያዝ ያደርጋል ማለት ነው። እና ለመብላት ቀላል ይያዛል። እሺ በል በሌላ ነገር እስከምንገናኝ ደህና ሆነ ባይ ባይ።